Yeah, I don't know that it's not a good song. I'm going to make it better.
So let's do it.
አንደኛ ቆሮንቶስ 15:58 ስለዚህ የተወደዳችሁ ወንድሞች ሆይ ድካማችሁ በጌታ ከንቱ እንዳይሆን አውቃችኋልና የምትደላደሉ የማትነቃነቁ የጌታ ሥራ ሁሉ ጊዜ የሚደዛላችሁ ሁኑ። ድጋሞስ ስለዚህ የተወደዳችሁ ወንድሞች ሆይ ድካማችሁ በጌታ ከንቱ እንዳይሆን አውቃችኋልና የምትደላደሉ የማትነቃነቁ የጌታ ሥራ ሁሉ ጊዜ የሚደዛላችሁ ሁኑ። ስለያል ተደረሰው መገምገሙ አይቀር ይፍገመገማ ስለያል ተደረሰው አይጸና መደላደል አይችልም ምክንያቱም የሚይዘው ነገር አይደለም ማለት ነው። ስለዚህ ስር መስደድ በአማኝ ህይወት ውስጥ ከጌታ ጋር ሆነ አብሮነት ከጌታ ጋር ግንኙነት የሚያሳይ ነው። ክርስቲያን ህይወት የአማኝ ህይወት ከጌታ ጋር የሚያስፈልገው ስር መስደድ አለበት ከጌታ ጋር ቤት መያዝ አለበት። ስለዚህ ይሄ ከተክል ጋር የሚያያዘው ምንድነው? ተክሉ የተፈለገው ምን ማለት ነው? ስር ሰዶ አድጎ አፍርቶ በፍሬው ደግሞ ምድር ሁሉ ፍሬው እንዲሞላ ነው የተናገረው ማለት ነው። እና ስር ካልሰደደ ግን ፍሬ አይደለም። እቺ በስተ የሰከናትም ሆነች ወይም ትንሽ የተለያወቃቸውን ራሷ በህይወት መኖር አትችልም። ስር ለፍሬ ለማብራት ወይም ለዘሩ ህይወቱ እጅግ ወሳኝነት ስላለው እኛም በጌታ ቤት ስንኖር በክርስቶስ ነን ካለ ስር መስደድ እጅግ አስፈላጊ ነገር ነው። እንደውም በጣም የሚገርመው ነገር ምንድነው ያለው ሐዋርያው ጳውሎስ? ስር ካልሰደዳችሁ ትነቃነቃላችሁ፣ አትደላደሉም ካለ በኋላ የጌታን ሥራ ታገዛላችሁ። ስር ያሰደደ ሰው ራሱ ስር ለመስደድ ሙከራ ይዞራል። ይህ ሙከራ ያደርጋል እንጂ እንዴት አድርጎ ነው ያን ሰው ፍሬ ማምረት የሚችለው? ወጣ ገባ እያለ እዛም እዚህም እየሄደ ጽናት አይኖረውም። ስለዚህ በጌታ ስር መስደድ አለብን። ጌታ ኢየሱስ ክርስቶስ እኮ ጊዜውን ጨርሶ የማስተማሩን ሂደት እያንዳንዱ ነገሩን አስታጥቋቸው በሚሄድበት ሰዓት ይሄ ነገር ይነግራቸው የነበረው እና ዛሬ ሐዋርያቶች እኛ ነን፣ እነሱ እዚህ ሄዱ፣ በቃሉ እየተናገረ ነው። እና ግን ከሆኑ ከኔ ጋር የሚያስፈልጋቸው ነገር ለመቀበል በመጀመሪያ ስር መስደድ አለብን ከክርስቶስ ጋር። ቀጥሎ ግን ከሆነው መጣበ ፍሬ ለመፈመለ መጣበቅ ሁላችን እናቀለን። አንድ ተክል በተለይ አላፋ ካለ ይህን ተክል መዳገር እስላች ተርጎ ይቆረጥና ያን ተክል እንዲህ የሆነ ነገር ይጨመርበታል። ያን ተክል ግን ጨምቃ ተጠየቀ ተጣብቆ በስነ ስርዓት ታስሮ ለረጅም ጊዜ ከቆየ በኋላ ቁስል በፋሻ ታስሮ እንደሚድን ያን ነገር ይፈታና ይድናል። ባይገርማችሁ ግን ያ አጣበቁት ነገር ብርቱካን ከሆነ ብርቱካን ያፈራ ጉንጣቴ ነው የሚያፈራ። ምክንያቱም ትክክለኛ የሆነ ኦርጋኒክ የሆነ ማንነት ስለሌለው ያ ነገር ተለጣፊ ስለሆነ እንደዛ ነገር ፍሬ ሆነ ያልተፈለገ ፍሬ ነው። ኢየሱስ እውነተኛ ምንድን ነገር የወይን ግንድ እውነተኛ የወይን ግንድ እኔ ነኝ። ተክል ቅርንጫፍ በፍሬው ላይ ወይም በዛፉ ግንድ ላይ ካልሆነ ፍሬ ማፍራት እንደማይችል ሁሉ እናንተ እንዲሁ ከኔ ጋር ባትሆኑ ባትጣበቁ ምናት ሆኑ ፍሬ አታፈሩም። ዋ በጣም የሚገርም ነው። እውነተኛ ከሆነ የሁላችሁ እኔ ግንድ ነኝ፣ እኔ ስር ነኝ፣ እኔ ፍሬ ነኝ፣ እኔ ቅርንጫፍ ነኝ የሚሉ ብዙ ነገር ስላሉ ነው እውነተኛ ብሎ የሚለየው ማለት ነው። ስለዚህ እኛ ፍሬ መልካም ፍሬ ለማፍራት የጠበቀብን ነገር ለማግኘት ሁሉ ጊዜ ከክርስቶስ ኢየሱስ ለመሆን አለብን። መጣ እስቲ አንድ ክፍል ለዚህ እንደሚሆን አንድ ክፍል እናመልስ። ከዛ በፊት ግን ቆላሲያስ 2:6-7 እናመልስ። ክርስቶስ ኢየሱስን እንደተቀበላችሁ በእርሱ ተመላለሱ፣ ስር ሰዳችሁ በእርሱ ታነጹ። እንግዲህ ማን እንደተቀበላችሁ? ጌታ ኢየሱስ ክርስቶስን እንደተቀበላችሁት በእርሱ ተመላለሱ። ስር ሰዳችሁ በእርሱ ታነጹ። ይቅርታ፣ በክርስቶስ ኢየሱስ ክርስቶስ እንደተቀበላችሁ በእርሱ ተመላለሱ እና ስር ሰዳችሁ በእርሱ ታነጹ። አሁን ስር መስደድ ብቻ አይደለም፣
ወይም ደግሞ ይሄ ቆሻሻ ይሆን ለኛ የተገቡ ነገሮችን የሚወስዱ ነገሮችን እነሱ ማስወገድ ወይ ለተስ እናበቃ ዛፎጋ ስለሚሄድ ደግሞ በጣም ቀጠለ በጣም ግሳንስ ነገሮች ቢሸከማ ያ ግሳንስ ቆቆ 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 እንደሳለተና እጥብጥም ይሆነ ያለ ዛፍ ይሆንና ማለት ነው ደስ ንጹህ ኃይል ያገኛ ንጹህ ዋጭ ማዕድናት ያገኛ ፋብሮ የቀርና አንደኛ የቀርና ሁለተኛ የበዛ ነገር እንዲያፈራ ነው በዛ ይደረግ መገረዝ የሚገረዘው ምንድነው የቀርና እንደና ደግሞ የበዛ ህይወት ወይ ፍሬ እንዲኖረው ይገረዝ ኢየሱስ ክርስቶስ በጣም አንድ ቃል እንደዚህ ፕሮግራም ሲዘጋጅ አንድ ቃል በጣም ገረመኝ ምንድነው እስቲ እናንብበው ቆላስያስ 3:11 ዘፍቅድ ነው ጥሩ ፍለ እናንብበው ሁላችሁ ማውት ቢያችሁ አይ አንደታችሁ በጌታ ስም አረጋዋለሁ የሥጋን ሰውነት በመከፍ በክርስቶስ መገረዝ በእድ ባልተገረዘ መገረዝ በእርሱ ሆናችሁ ደግሞ ተገለጣችሁ የሥጋን ሰውነት በመከፍ በክርስቶስ መገረዝ በእድ ባልተገረዘ መገረዝ በእርሱ ሆናችሁ ተገለጣችሁ ዛሬ እንደሚገረዝ እያመመው ያ ነገር እንደሚነሳለት ህመሙ ለጊዜያዊ እንደሆነ ህመሙ ደግሞ በቃ ምንም በቃ በኋላ ለጊዜ ሲያስቸግር በኋላ እንዳይቆስል ሆኖ ደርቆ ያ ነገር እንደሚሽር ከዛ ላይ ጣጣ ነገር እንደሚያፈራ ሁሉ እናንተም ያላት የተገረዘው በምንድን ነው የሚለው በእጅ መገረዝ የተገረዘው ዛሬ እናንተ ግን በእጅ መገረዝ ባልሆነ በማን መገረዝ በክርስቶስ መገረዝ ብላችኋል ተገረዛችሁ ምን ማለት ነው በመንፈስ ቅዱስ በማይታይ እጅ ሲገርዘው በማይታይ በመንፈስ ቅዱስ መሆን በሆነ ግርዘት ሙላ ተገርዛችኋል ክርስቶስ ኢየሱስ ለዘላለም ጌታ ኃይል እኛ ባናየው መንፈስ የሆነ ጌታ ግን በመንፈሱ አማካኝነት እያመመን ሆነ ተገርዘን ምን ያህል ምንድን ነው የሚያሳየው ሁለት ነገር ነው የሚያሳየው አንድ ባህሪ ነው ይህ አስቸጋሪ ባህሪ ነው ልብልና ይህ አስቸጋሪ ባህሪ በሰዎች ፊት ያሳፍረናል ያሳምማናል ኮንፊደንስ አይኖረንም እና በቃ ሁሉ ጊዜ ባህሪያችን እኛ ከሰዎች የካችነት እንዳለ ይሰማናል ስለዚህ ያን ባህሪ ክርስቶስ ወደ እኛ ሲመጣ አንድ ነገር ይጥልብናል የማንወደው ነገር ያ የማንወደው ነገር ሲጥልብን ለእኛ እስከ መቼ ድረስ በዚህ ያልፋሉ ጌታ ሆይ ጌታ ሆይ እናለቅሳለን ሳናስበው ግን በቃ እሱን እያደረገ ነው እየገረዘን ያ ባህሪ ከላያችን ላይ ይወስደዋል ክብር በጌታ ይ ሌላው ነገር ደግሞ ብልሹ የሆነ ኃጢአት ክርስቶሳዊ ያልሆነ ቅድስና የማይገልጽ የእግዚአብሔር ማንነት የማያሳይ ማንነት እርኩሰት የጠላት አሰራር ዓለማዊ ምኞትን በሙሉ የሚያጠፋ አስወግዱ በዛ ላይ ያለውን ነገር ሁሉ እያመኑ እንደሚያ ነገር እንደሚራገፍ ሁሉ በእናንተ ላይ ያለው ያ ጌታን የማይከብርበት እናንተን የማይጠቅማችሁ ነገር ነበር ማስወገድ የሚያሳይ ስለዚህ ፍሬ ለማፍራት ምን መደረግ አለበት መገረዝ አለብን ያመናል በደንብ ያማል በእውነት አንዳንድ ጊዜ ከሰውታችን ሁሉ ይመስለናል እግዚአብሔር ትቶኛል እረስቶኛል እስከ መቼ ድረስ እውነት እግዚአብሔር ከኔ ጋር አለው እስከምን ድረስ ያመናል እኔ ልጅ ሁኜ በጣም አውቃለሁ ጌታ ከሰማይ ወፍ ሲበር አያልፍም ብዬ ዘልዬ መሆን ለምጥር ሰው ነበሩ ኃይለኛ ነግዳቸው ኃይለኛ ነጋዴ ነበሩ 4 ኪሎ እና 5 ኪሎ በጣም ታዋቂ በቃ በኢትዮጵያ አለ የሚባል ተማሪዎች እዛ ያያሉ እዛ አካባቢ የሚሰራው የመጡትን ሁሉ ሴቶቹ ነጭ በጣም ሁሉ ወኛ ነጭ ሸሚዝ በመገዛው አይኛ ጂንስ ፋሽን በመለብሰው እና ያ ለምንድን ነው የገበያው ሲስተም ገብቷቸው አለ ያ ልጄ ሰራተኛ ነበረች እና ያ ልጄ ግን ትላለች ሲሏት በጣም እኔ ሰራተኛ አይደለሁም ለሰባት ጊዜ ቆንቁ ትላለች ማትናላላቸው እሷ ማለት ነው አይ እኛ እሱ ነው የምንፈልገው ጌታ ግን እያምንም ከይቆረጥ ክብር ለኢየሱስ ነው እኔ ሁሉን የሆንኩ ይመስለኝ ነበር ወለዚህ እኮ በጣም አሪፍ በቃ ምርጥ ሰው የሆንኩ ይመስለኝ ነበር ለካ እያጨረበ የዋሸው
Naibu Kenya, Jemaah Jins Radio Zambia, itu adalah negara anda negara. Kaya ni pun ni semua negara anda. Mendengar anda sihat ke alam boleh kita sebutkan mana? Ya cintus. Ia tidak perlu cinta kisah jemuru. Betam, betam adis Kristian dek. Betam wujud di kezan bahasa. Kita boleh sihat Naibu Kenya, Jemaah Jins Radio Zambia. Dia boleh na. Kebisaan tambah kerana sebab kacau. Ia tidak perlu kisah jemuru. Beliau tidak perlu bersuara. Enak hati negara korban. Ini hebi gaman yang cara mendengno belas dari kalis masa. Kesan bermakna yang sudah semua saya baca. Pasti, aku banyak sebab kita imagine lagi. Mula mesti usaha terpisah dengan terpisahlah. Mula kisahlah zakat cakap kisahlah ini. Anda itu mula zufan. Kisahlah zakat cakap anda yang min free lepas. Anda yang min ada min free lepas. Lepas itu di mana tuh nak? Dengan asisten, guna asisten. Mana yang mereka asisten yang orang buat jisuga musibah, free anda berdua aja. Zahdaj, dia musibah, free untuk anda. Free karena fernan, alat yang dengan. Ia melihat, lebih berdegar. Dunia salah, alat mengerat. Free kerja anda, dia mibar negara, dia mita negara, dia mita negara, dia mita dasar negara, dia mita bor negara. Xavier ini biasa negara, Xavier ini biasa bor negara. Anjika kerja, anjika kerja, alat. Yesus dah aku, mismar dia orang orang, berusaha dia orang orang aku. Yang boleh ada mesti ada perlu. Kita tuh mau kahzan segera tu sebentar. Lainnya mereka free untuk segera segera. Kebun lagi tak ada. Sebab si free tak ada, tuh segera tu mungkin mana. Segera tu mungkin kisah ini. Yesus malah sendiri pun salah. Hari sekali tu kami terus kemalangan ya. Kenan tergani, ayat dua tujuh, aktif juga. Sebab si free. Betam dengan buat, betam dengan sahaja, ajukan dengan fadilah kita kembali. Please, yang mana zaman, zaman yang mana, yang mana sekarang serikina, sekarang kena, alat yang mana pun France ada dengan apa ini? Ini Yesus anda kini ber, siapa tak ini dan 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 cipta jadi fadilah, free. Kenan, tuan. Mereka free nama, naya. Tetapi bila kami sini, detik itu nama itu free tak tu? Anum kerana mana? Ani berat wajib, nanti anu berat wajib. Besar aje. So, yang betul memburu memburu. अरे पास्टर का फलों की पास्टर बन गए वन्य जंतु का फलों की वन्य जंतु बन गए वन्य ग्रीमान का फलों की वन्य ग्रीमान बन गए मैं मुझे याद है कि मैंने अभी अक्षता ना अरे राशि बन गए शोभे मारा था ये इस्लामी भगवन ये यीशुस क्रिस्टोस के नगरों रिस्पोर्ट कर रहे थे गलत को साझा करो ना मंडन Ini berdekatan ji, anda selain dengan nasihat, nanti anda berdekatan. Nanti betul betul loro, loro dah dah, loro cara, dia tu, mana tu? Itu kotor tu cuma apa? Itu mana tu cuma? Ini berdekatan. Selesai, itu mana tu cuma mendengar, nanti hidupnya berikan baru, cuma kacau. Terbukti kerana beberapa kali anda nipal negara, beberapa kali anda nipal. Kita rasa agak berbaru mimpan negara. Macam apa? Jangan nanya macam. Terbunuh terpakai sebagai apa? Macam apa? Jangan nanya macam. Macam apa? Minai kita belum. Agar kerana itu, tujuh belas tujuh. Yang macam, mahir. Itu dah berusir ni. Tujuh belas tujuh. Mama berapa? Mama berusir nanti. Yang ni berapa? Yang ni tetap nanti. Tujuh belas tujuh. Nanti macam mana? Sebenarnya, yang ini dia agak free yang lain. Detilu, mana tahu? Free berapa? Free berapa? Yang mana free berapa? Betul tak free berapa? Menurunkan itu, tidak. Tetapi sebab kita buat men anak. Kamu ada baca ini sahaja. Itu berapa long game? Baca berhala cuma baca dalam dia menemani berhala mana? Banyak sekali khusus berhala untuk aku. Oleh cendera mendarat itu dulu menurun berhala. Baiklah.
የብርሃን ትልቁ ስራው ጨለማን መጥፋት ነው። ይሄ ቤት ብርሃኑ ይጠፋ ግን ጨለማ ነው የሚሆነው። ብርሃኑ ግን አዲስ ትንሽ አምፖል ብትከፍቷት ግን ቤት ይበራል። ብርሃን ነው ጨለማ ድብን ምን ይጠፋ። እኔ የዓለም ብርሃን የሚያለው እኮ ኢየሱስ የዓለም ጨለማ ለማስወገድ ነው። ክብር ለጌታ። እኔ ምንድነኛ የዓለም ብርሃን ነኛ። የሚከተል የሚሆንለታል፣ የህይወት ብርሃን ይሆንለታል። የመጣው ለዓለም ምን ሰጥ ነው? ብርሃን ነው። ለተቀጠለ ለተከተለኝ ምን ይሆንለታል? የህይወት ብርሃን ይሆንለታል። ስለዚህ እኛ እየጠራን ለመሄድ ብዙ ፍሬ ለማፍራት ነው። ሌላም ነገር እሱ ይሄ ዮሐንስ 15 ከሰስ ከተጋሚ አይወጥም ነው። ሌላው ነገር ደግሞ ብዙ ፍሬ ለማፍራት የሚጎለበስ ልብ ሊኖር ያስፈልጋል። የሚጎለበስ ማለት ምን ማለት ነው? ዛ አይታችሁት ከሆነ መጀመሪያ ቀጥ ያለ ነው። እንደፈለገ ልጃት ያደርግና ልክ ፍሬ ማፍራት ሲጀምር ዝቅ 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 ይላል። ፍሬም ደግሞ መብሰል ሲጀምር ሞር ውሃ ለሚይዘው ይሸጥ መጨረሻ ጎንበስ እና በማይጎለበስ ነገር ላይ ፍሬ አይገኝም። ልባችን ለጌታ ማወላቸው፣ ራሳችን ለጌታ ሰርቪስ ማድረግ፣ ከዓለማዊ ማንነት፣ የስጋ ማንነት፣ የጠላት ማንነት፣ ከሚሰማው ከሚታይ ማንነት ሁሉ ወጥተን ሁለንተናችን ለጌታ ክብር ማስገዛት አለብን። ዝቅ ማለት እንዴ መሸከም የማንችል ከሆነማ ምን ያደርገናል? ዛፍ ፍሬ ማፍራትን መሸከም የማይችል አቅም ቢኖረው ዛፍነቱ ለምን ይጠቅማል? ለምንም ምን አይደለም። መሸከም የማይችል ከሆነ ምን ይሰራል? ኢየሱስ ክርስቶስ እኔ ምን ነኝ? መምህርና ጌታ ትመኛላችሁ? እንደዛው ነኝ አለ። ግን መምህርና ጌታ ምን ይባላል? እግራችሁ አይገኝም። መምህር እንደዛው ነኝ። አዎ መምህርና ጌታ ነው ኢየሱስ። ዛሬ ለዘላለም መምህርና ጌታ ነው። ግን እሱ ጎንበስ የሚባል ነበር። እስቲ አስቡት፣ እስራኤል እንደ ኢትዮጵያ ይባላል። እስራኤል በዚህ ቴክኖሎጂ ባልነበረበት ዘመን ረጅም ጉዞ በሚጓዙበት ዘመን ይህ ስንት ድንጋይ አቧራ ስንጣቂ የነበረውን እግር አስቡ። ቀድሞ በተራመትን ስንራመድ እግራችን ናይ ስሜት እና በናይ ሽታ እንዳልተበቀሉ ዞሮ የእነሱን እግር ማጠብ እነሱን መሸከም። እኛ ብዙ ፍሬ ለማፍራት ምን መሆን አለብን? ዝቅ ጎንበስ የሚል ማንነት ሊኖረን ይገባል። ስለዚህ ኦኬ፣ ታዲያ ይሄ ሁሉ የተናገርነው ስለ ፍሬ ነው ወይም መልካም ፍሬ ለማፍራት ነው? መልካም ፍሬ ለማፍራት በሌላ ባለ ምትሪ ከሆነ አንድና አንድ ብትሄዱና ብዙ ፍሬ ብታፈሩ አበዚህ ይፈል ሀይ ክብር ለጌታ ይ አላማችን ማን ማክበር ነው? አብን ማክበር ነው። ኢየሱስ ላይ ሌላ ተልእኮ ለመፈጸም ለትቻ እኛ ተልእኳችን ኢየሱስ ክርስቶስን ማገድ ነው፣ ማስደሰት አብን ማክበር ነው ተልእኳችን። ሌላ ተልእኮ ምንም ነገር የለን። ይሄ የተሰማራ ነው የተሰነዳ ነው። ለዚች አላማችን ማንም አብን ማክበር አለብን። አብ ሊከብር ከፈለግን አብ ማመት ጥሩ ነው፣ መዘመር ጥሩ ነው፣ መስፈር ጥሩ ነው፣ መሳሌ ጥሩ ነው። ሌላ ሌላ ብዙ ሁሉ ሊቀመጡ ላይ ግን አብን ሊያከብሩ የሚችለው ነገር ቢኖር ብንሄድና ብዙ ፍሬ ይለናል። በአንድ መሳት መዳን ነው አለ እንዲ በሰማይ በመናት ምኑ ታለንሳ ትንቢቱ ይደርሳል። በምድር ላይ የፈልገናቸው የምንፈልጋቸው ነገሮች ሰዓቱና ጊዜ ጠብቆ ሁሉ ወደ ይመጣል። የማይሆን ነገር የለም። ከምንም በላይ ግን የእግዚአብሔር ማንነት እናስቀድም። እግዚአብሔር ያከበሩን ያከብራል። እግዚአብሔር ሊያከብረን ከፈለገ ከተራ ነገር ነው፣ ከፍሬ ቢስነት ነው፣ ካልዋልታ ነው። እግዚአብሔር በዚህ ይከብራል። ይሄ ግን ማይደረግስ መልካም ፍሬ ባናፈራ ምን ይሆናል የሚለውን ነገር እግዚአብሔር ጌታ ኢየሱስ ከተላ ጌታ ኢየሱስ በዛፍ ምሳሌ ሁሉ ጫድጓል። መልካም ፍሬ ባታፈሩ የማይፈራ ቅርንጫፍ ያለ ይቆረጥ። ይሄ እኛም ህይወት ነው የሚያሳይ። መቆረጥ ብቻ አይደለም ይጣላል፣ መጣል ብቻ አይደለም ይቃጠላል፣ መቃጠል ብቻ አይደለም በዚያ ለቅሶና ጥርስ መካከል ይሆናል። ይሄ እግዚአብሔር ቃል፣ ይሄ የኢየሱስ ድምፅ ነው። መልካም ፍሬ ባናፈራ መቆረጥ ነገሮች ዛሬ እንደዚህ እንደምናያቸው እስሙስ ሆኖ ነገር ከፊታችን የክፉ ነገሮች አሉ። ማምለክ እስከማንችል ድረስ ቃሉ በአደባባይ መናገር እስከማንችልበት ድረስ ዓለም ወደ አንድ የመጣ ብላ ግሎባላይዜሽን ይመጣል ወደ ፊታችን
መንፈሳዊ ዓለም አለ እንዴላለን ያንተን ግን ያ ማለት የደናፈራ አብ ይከብስ እኛ ደግሞ እንሸለማለን ያብ ተሸላሚዎች እንሆናለን እግዚአብሔር ለቆን ሰለያለ ለዚህ መካፈል ለማፋት ስር መስደድ መካፈል ለማፋት ከግዱ ጋር በቃበል መካፈል ለማፋት መገረዝ መካፈል ለማፋት ነህ መካፈል ለማፋት ደግሞ መጎንበስ በሚል እነዚህ እኔ በኔ ደረዳለሁ እናንተ በጣም ብዙ ነገሮችን በጨመር ትችላላችሁና እንጸልያለን ለደግም ይረዳ ቃሉ ዝም ብሎ አልመጣ እግዚአብሔር ይሁን ነገር የሚያስፈልጋል ምን ያያችሁ ለምን ሰው ይገባል ነው ፍሬ ከሌለው ከጨለማ ሳጋ አትከባለ ለቴሉና ብዙ ፍሬ ታፈሩ ሾምባችሁ አብስቶ እንትና በበሬ ፍሬ በጀመሪያ ሊሆን ይገባል ባንዝ ጋደሙ በሚሆን አብረን እንከብራለን ወንድሞች እህቶች ቻናል ለፍቅርና ማለት ግን ባንዝ እንደምንም አድርገን ከሱ ጋር በመጣበቅ ከክርስቶስ ጋር እንከብር በደጅ እግዚአብሔር ደግሞ ይረዳል አሜን ወንድሞች የዘላለም ቅዱስ እግዚአብሔር አምላካችንና አባታችን ሆይ ስለሰጠን ቃል ክብር ከዘላለም እስከ ዘላለም ላንተ ይሁን አሜን ጌታ ሆይ እነሆ በራበ ሰዓት ላይ ወደዛች ዛፍ መጣ ፍሬ ግን አጣባት ደግሞ መረገምካት ለዘላለም ፍሬ የማይገኝብሻል እኛም ደግሞ ጌታ ሆይ ልንሄድና ፍሬ ልናፈራ ፍሬያችንም ደግሞ የሚኖር እንዲሆን ሾምከን እባክህ የዘላለም ቅዱስ አደራ በሊታዎች እንዳንሆን ዛሬ መነሳት ይሁንልን አሜን መንቀሳቀስ ይሁንልን አሜን ፍሬ ማፍራት ይሁንልን አሜን መቼ ወደ እያንዳንዳችን እንደምትመጣ አናውቅም አንተ ግን ከእያንዳንዳችን ብድራትን እግዚአብሔር ወይ እንደዛው ባለንዋይ ለአንዱ አምስት ለአንዱ ሁለት ለአንዱ ደግሞ እግዚአብሔር ወይ አንድ እንደሰጠው እንደ ቀባሪው እንደ ሐኬተኛ እንዳልሆን ነገር ግን እግዚአብሔር ወይ በተሰጠን ነገር ላይ ታማኞች ሆነን ፍሬንድ እናፈራ ላንተ ክብር እንድንኖር ለፈቃድና ለሐሳብ እንድንገዛ ከራሳችን ማነት ወጥተን ያንተ ማነት በእኛ ላይ የሚታይ እንድታደርገን አቤቱ በኢየሱስ ስም ለምንልን አሜን አቤቱ ለምንልን አሜን እስቲቻችንና ሰለን ለምንልን ጌታ ከተለማመድነው ነገር እግዚአብሔር ያውጣል አሜን ወደ አዲስ ነገር እግዚአብሔር ያራምደን አሜን ወደ አዲስ መንገድ እግዚአብሔር ያስኪደን አሜን ለምን ሆነ ክርስትና እሁድን ቆጥሮ መጥቶ ሁለት ሰዓት አንድ ሰዓት ቆይቶ መውጣት ሆነ ክርስትና ኢየሱስ ዋጋ የከፈለበት ደሙን ያፈሰሰበት ራስዋን ጓርዶ ወደዚህ የመጣበት ግን እንድንሄድ አቆታችን እንድንከፍት ቃል እንድንናገር አሸናፊ ቃል የሚሰራ የሚለውጥ ቃል እንድናለ እናንተ የማስታረቅ ቃል ተሰጠን እግዚአብሔር ሆይ እባክህን ይህን ቃል ቀብረን እግዚአብሔር እኛም ደግሞ ሙታን ሆነ እንዳንገኝ ይጠብቃል ዛሬ ለእኔና ለዚህ መነሳት ይሁንልን መንቀሳቀስ ይሆንልን በተሰጠን አደራ ታማኞች ሆነን ፍሬ ማፍራት ይሆንልን አምላኬና አባቴ ሆይ እንዶ ከተረተረን ነገር ከያዘን ነገር ከራሳችን ሁኔታ ከራሳችን እይታ በኢየሱስ ስም አውጣ አንተ በምታየው እይታ ራሳችንን እንድናይ ጌታ ሆይ አንተ በምጠብቀን መልኩ እንድንገኝልን በፈቃድ በእቅድ በአላማ በአጀንዳ ወደፊት እንድንራመድ ሕያው የሆነውን ቃልን እግዚአብሔር ሆይ በተጨለመ ዓለም ላይ እንድንገልጥ እንድንናገር አንደበቶቻችን በኢየሱስ ስም ይከፈቱ አባ አንደበቶቻችን በጽድቅ ይከፈቱ ቃልን በመናገር ይከፈቱ ቃልን በመስራት ይከፈቱ ለክፋት ሳይሆን ለሐሜት ሳይሆን ለርኩሰት ሳይሆን አንተ ለሚያሳዝን ነገር ሳይሆን ለጽድቅ የተጠራ ሕዝብ ነንና አምላኬና አባቴ ሆይ በጽድቅ ጠርተኸናል በቅድስና ጠርተኸናል በቅድስና
አሜን በእኔ ላይ ቃል ይነገር በራሳችን ላይ እስቲ ራሳችን ላይ በእኔ ላይ ቃል ተመልሶ እግዚአብሔር በእኔ ነው የሚታየው እግዚአብሔር ባንቺ ነው የሚታየው በእንስሳት እኮ አይታይም በእኔና በእናንተ ግን ኢየሱስ ይታያል በእኔና በእናንተ ግን ኢየሱስ ይገለጣል እኛ በእናንተ ነገር እባክህ በእናንተ መልካሙን ስራ ስትሰሩ በሰማያዊው አባት ያከብሩታል የሚያውቁ ሰዎች እግዚአብሔር ወይ መንገድ ይሻላል አሜን መንገድ በኢየሱስ ስም ይሻላል አሜን ከወንጌል አይናችንን ያነሳው ክፉ ይወጋ አሜን በኢየሱስ ስም ለዘላለም የተወጋ ይሁን አሜን አላፊና ጠፊ የሆነ ነገር ይዞልን ይጠፋ እግዚአብሔር አስተሳሰባችንን እየሞተት ያለ ነገር በኢየሱስ ስም ከሕይወታችን ላይ የተገረዘ ይሁን አሜን አሜን እንደለም የተገረዘ ይሁን አሜን የተንከባለለ ይሁን አሜን ለእኛ ለዚህ ዛሬ መነሳት ይሆንልን አሜን መነሳት መንቃት ይሆንልን ችንንን ላንተ ሳልፈን እንሰጣለን አሜን አንተ እርዳ አሜን እባክህ እርዳ አሜን መንፈስ ቅዱስ አሁንም እርዳ አሜን በአዲስ መነሳት አንሳ አሜን አንቀሳቅሰ አሜን ወዳየው ነገር ሙቭ ማድረግ ይሆንልን አሜን አቤቱ መንቀሳቀስ ይሆንልን አሜን ዝለት ከሕይወታችን ላይ የተንከባለለ ይሆን አሜን ክረዳ ሀግዘና አሜን ስራት ሰራ መልካም ነገር ታደርጋለህ መልካም ምስክሮች ታደርጋለህ ክብር ላንተ ይሁን ስለሰጠን ቃል ስም ይባረክ ይህንን ቃል ሳምንቱን በሙሉ እያሰላሰልን እግዚአብሔር ምን እያደረኩ እንደሆነ ራሴን እንዳይ በኢየሱስ ስም እርዳኝ ይህንን መዝሙር አንተ እርዳ እያንዳንዳችን አግዘን ክብር ለስም ይሁን ክብር ለስም ይሁን ወንድሜን ማስተባ አሜን በሰበከው አሜን እሱ ደግሞ እንዲኖር በአቀረበው ለተሻለበት አሜን ጸጋ ይዛበት አሜን አባቴ ወደ ሰማይ ወደ ደግሞ ወደ ምዕራብ ወደ ምስራቅ ሄዳለሁ አለ በኢየሱስ ክርስቶስና ስልጣን እንደቃሉ እንደፈቃዱ ይሁን አሜን በኢየሱስም እንደቃሉ እንደፈቃዱ ይሁንልን አሜን ልቡና ሰውታ መፈለግና ማድረግ እንደተደረገ አንተ እግዚአብሔር ሆይ በኢየሱስም የልቡን ሐሳብ እንታጸናለሁ አሜን በለሰለ ይሁን አሜን በሰማነው ለት መኖር ይሁንልን አሜን ዙ ፍሬልና ፈራ እርዳ አሜን አቤቱ እርዳን አሁን እየተናገርከ ነው እንደኛ የተረዳ ህዝብ የለም እየተናገርከ እግዚአብሔር ሆይ ከማልና ከማል ወለላ ይጣፋጨው ነው የጠረቃል በእነሳምንቱ እየላክብን ነው አቤቱ በኢየሱስና ሰልጣን አባክህ በጥሩ መሬት ላይ ያረፈ ይሁን አሜን አሁን 30 ሌላውም 60 ሌላውም 100 የሚያፈራ ይሁን አሜን ፍሬ በማፍራት ምላሽ ይስጥ አሜን ፍሬ በማፍራት እንገለ አሜን ፍሬ በማፍራት መገለጥ ይሆንልን አሜን ሰማዮች ብቻ ይሁን እግዚአብሔር ወይ እንኖር እንዳንኖር ነገር ግን እግዚአብሔር የሰማነውን በማድረግ እንገለጥ አድርገን አሜን ክብር ላንተ ይሁን አሜን ክፉ ለመስል ስልጣን ይመታ አሜን የህዝብ ስም ይባረክ አሜን ክብር ለአንተ ይሁን አሜን ክብር ለአንተ ይሁን አሜን ስለምትናገረን ዝም ስላላልከን ክብር ለአንተ ይሁን አሜን ተመስገን አሜን ሃሌሉያ በኢየሱስ ንግስም አሜን አሜን